አባ ቀባሃቸው አይደል አሁን እነሱን ቀባሃቸው ታምናላችሁ ጌታ አሁን እንደሚሰራ አሁን እንደሚሰራ ታምኛለሽ ማሚ አሁን እንደሚሰራ ታምኛለሽ ማሚ አሁን እንደሚሰራ ታምኛለሽ እ ታምኛለሽ ተነሺ ሶስታችሁም ተነሱ ኢየሱስ ያድናል ነብይ ግሩም ናስቲ ሂድ ቀጥ ብለህ ሂድ ይዛጋ ነይ አንቺ ወደዚህ ይውላችሁ የጌታን መንፈስ ላሳያችሁ መላእክቶች አሉ አሁን እዚህ ጉባኤ ውስጥ ወደዳችሁም ጠላችሁም በታምኑም ባታምኑም መላእክቶች እዚህ ጉባኤ ውስጥ አሉ ጩና በደንብ አሜን በል ባከ አሜን ዛካባይ ውረድልኝ ውረድ ውረድ እሺ ና ና ወደዚህ ወደፊት ያ yes አው ቆሙ ሁለታችሁ እሷን እንደዚህ በላት ዋናው መልእክቴ አንቺ ጋር ነው ያለው ለሷ እንደዚህ በላት አንቺ ልብሽ ያዘነብሽ ሴት በላት አንቺ ልብሽ ያዘነብሽ ሴት ከዚህ ምሽት ጀምሮ እግዚአብሔር እንግዳ ነገር አድርጎ ያስደንቅሻል በኢየሱስም ሆኖብሻል ምንድነው እነኚህ ሰዎች እንዲሚያረጋቸው መንፈስ እኔን አይነካኝም ወይ ነው የምትለው አሜን ሃሌሉያ በኢየሱስ ስም እናገርባቸዋለሁ ከዚህ ጫፍ እስከዛ ጫፍ ትንቢት እናገራለሁ ያባቴ መንፈስ በኔ ላይ አለ በአብ በወልድ በመንፈስ ቅዱስ ስም በኔ ላይ ያለውን ሁለት ጥፍ ሰጥቻቸዋለሁ ነቢያቴ እው አባ ሚገርም ነገር አየው አንድ ሁለት ሶስት አራተኛው ሰው የድረስ ምንድነው እንዲሚያሳብዳቸው መንፈስ አያሳብደን ወይ ስትሉ ሰማለሁ አሜን ልክነኝ አሁን መደዳው ትንቢት ልናገርባችሁ ኢየሱስ ያድናል አሜን እሺ አንተ አንደኛው አብቲን ታቋለህ አራሴ ነኝ ራስን አለማየው እሺ ማን አልከ አብቲ አተ ስሜ ነው ስሜ ነው ስሙ አለማየው ነው ባክህ አለማየው ሁለቱም ስሜ ነው ሁለቱም ታክመ ወንጂ አየውክ ከወሰድ የጌታ በረብ ጨበጨበል የልብ ሲባል ይኖራሉ ጠፉ ሲባል ይበዛሉ ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ አይታክቶ ይሄዳሉ አይደክሚ በረታሉ እኔ ወንጂ ነው የተወለድኩት የተወሰነ ጊዜ ኖርኩት ሆሳና ነው ኢየሱስ ጌታ ነው አንተም ኮሳና ነው መጣህ መደዳው ነው ዛሬ ትንቢት ምናገርባችሁ ወይ ጎበናና እሺ እኔ ምል የእግዚአብሔር ሰው በበልቅባት ቀበይ ምለ በእጅ ጽፍ ያስቀምጣ አንድ በግራ እጅ ጌታ ለጻፈው ወራት ነው አባቴ እንጆ ለጽፈው ወይ ቹዋቹ ሶነው ከዚህም የሚበ yegeta hayl sigenet anna yallegen yebro tamana medeset taget hallelujah eshi koy na asti mayata kapal aul eso en koti yametaw lemso yametaw egziaber koy kawario ka ante ndale ni amnalem ለብዙ ሰዎች ጫማ ሰጥቷል ቀበቶ ሰጥቷል ልብስ ሰጥቷል ዛሬ በጉባኤ ፊት ይሄን ልብስ ከኔ ያውልቅና ዩሰድ ነው አይደለም በትክክል
በሰላም ወለደች አይደለ? እንደዚህ በይ። ጽድት ያሉ ልጆች አሁን አንቺን ቅባት ቼክ እንድታደርጊ ነው መናገርሽ። አንተ የእግዚአብሔር ሰው በይ። አንተ የእግዚአብሔር ሰው ስማኝ ስማኝ። ሚስትህ ሚስትህ በሰላም በሰላም ትወልዳለች። አሜን አሜን። ሚስትህ ምን ላይ ነው ያለችው? አሁን ትላንትና ገፍታ ወጣ። ለጌታ ይጨበጨባል ባካች። ወተለሶ ይገን ቢያድነም ቢሰጥ ቢነሳም ቢገን ቢያድነም ቢሰጥ ቢነሳም እሱ አባቴ ነው ደግሞ ያጠላቴ። እንደዚህ በዩ። አሁን እኔ እየተናገርኩ ያለሁት ያንቺን ጸጋ ቼክ እንድታደርጊ ነው። ምንሽን ቼክ እንድታደርጊ? ጸጋዬን። ምንሽን? ጸጋዬን። ምንሽን? ጸጋዬን። ጸጋነሽ በሰላም ትወልዳለች በዩ። ጸጋነሽ ማነው ስምህ? ጸጋነሽ ማለት ስም ማነው? ወበሩ በሰው የተደፈረ ግርማዊ አይባል ሞቶ ቸቀረ ሸውነት ግርማዊ አንድ ንጉስ ሞት ያሸነፈ። ሃሌሉያ ዘርጋ። እሺ ጸጋነሽ ጸጋነሽ እንኳን ተገላገልሽ እንኳን ተገላገልሽ። ዛሬ ማታ ዛሬ ማታ የአባትሽ የአባትሽ የዳዊት ጆት አለሰለሰ ከናናው የኛ ኢየሱስ አቻ ይገኝለት እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬ በደሙ ዋሽቶናል ትንሣኤውን ያወራ በገና ስቶናል በገና ስቶናል። ምስጋና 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 ለሆነው ገናና እልልታ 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 ድላ ስሙኝ ሀ ሌ ሻ ሀ ሌ ሻ ሀ ሌ ሻ። ቆይ ቆይ ግራይቆ ማሚቴድ ያንተ እህት ያማታል ወገብ ያማታል? አዎ አዎ ወገብ ያማታል። አዎ እህቴሽ ባቶኝም እህቴሽ ባቶኝም ተፈውሰሻል ተፈውሰሻል። አጽናው ኢየሱስ ያድናል። ቆይ ናስቲና ና ምን ነው የሚያምክ? ወገብን ያመኛል ወገብን ያማል ልብን ያመኛል። በኢትዮጵያ ውስጥ የማይቻል የልብ ከዛ አለብ ቀጠር አለብ ኢዳ አለብ ናዚጋ ውስጅወታለሰ ከሰማይ ሰማያት ከዙፋን ወርዶ የእዳው ጽፈት በደም አስወገደ። ምስኪን መስሎ መጥቶ ደብሎ ስቀጣ በጨለማ ላለ አዲስ ብርሃን። ከፈውስሽ ጋር ልትገናኝ ፈጠድ በይ። ያድናል ይታደጋል። እኔ ምልሽ አንቺ ሀገርሽ የት ነው? ትውልድ ሀገርሽ? አስመራ። አንቺ ትውልድ ሀገርሽ የት ነው? አስመራ። እሺ ሉክ ተመልከቱ። እኔ አይደለሁም አሁን ትናንት የምታውቁት ነብይ አንተ አይደለም። መላእክቶች ናቸው አሁን እያወሩ ያሉት። መላእክቶች ናቸው እያገለገሉ ያሉት። ጩና ባካሜን ብለው ሰድ አሜን። እሺ አስመራ ነው ትውልድሽ? አስመራ ነው ትውልድሽ። እሺ አንቺ ስምሽ ማን ነው? ፍሮይኒ። አንቺ ስምሽ ማን ነው? ፍሮይኒ። ሃሌሉያ ቱዋታና ሰው አላት ጻፈ ሳይው ደሳሎ ለፔ ደሳ
ያልቻለው ልቤ ጠላቴን ጥሎ ስላሳየኝ ልቤ መረሳ ዘምር አለኝ ዘምር አለኝ ዘምር ዘምር አምልክ አምልክ እነሱ ዘምር እሺ ስምሽ ፍሬወይኒ ነው አሁን ያንቺን ጸጋ እንዴት አክቲቭ እንደሚሆን ያሳየውሽ ነው አሜን ትያለሽ እግዚአብሔር ሲ ከዚች ማይክሮ ሰከንድ ጀምሮ በእጆችሽ ላይ ድንቅና ተአምራት ይሆናል አሜን የማይወልዱ ማህፀኖች ይወጣሉ አሜን የትኛውም ጭንገፋ ባንቺ ይቆማል አሜን የትኛውም በሽታ ሰንበሳት እንደሚቀልጥ ይቀልጣል ነይ እጂ ነይ ሆዷ ላይ እጅሽን ጫኚ እጅሽን ጫኚ ስማኝ በዩ አንተ የማህፀን እጢ አንተ የማህፀን በጌታ በኢየሱስም ነቅያለሁ በጌታ በኢየሱስም ነቅያለሁ እሺ ምንድነው የሚያምሽ ማጢ እጢ የማህፀን እጢ ክብር ለጌታ ለወዳጅ ጎታ መለታይ ፖሎይ አከና ወትደን ምስወንታ ሞራ ገቂባ አከና ወድና ሞርከስ የታና ጌድጭማ የደና አጋፈስተነና ቦቼ ከዱጣ ስጋና ሾርድ ዳ ወዷ ያና ጠሎ ይመታ አጅ ትረገ ጦሳው ጎይናሲ ጠሎ ዳች ጎታ መለታ ፖለ አከና ወትደልኒ ስንታ ሞራገ ኢባ አከና ጎጅና ሞርከስ ጌታና ግን ጭማ የደና አጋ ፈስንታነና ፖቺ ከዱ ጣስጋና አሾርድ ዳ ወዷ ያና ጠሎ ይመታ እሺ አሜን አሜን ኑ እዚቁማን እዚቁም ሁላችንም እዚጋ ጾም ማለት ነው በኢትዮጵያ ምድር ያንተ ከ ያንተ ከስ በኢትዮጵያ ምድር አይቻል ነበር ይሄልም ሁነት ከኢትዮጵያ ውጪ ወጥተ ራሱ ማለት ነው ምን መለስ አይደለም ሁነት ነው ደሞ ቀጥሎ ማለት ነው ያልበላሁን ገንዘብ የማታውን ገንዘብ በፍጹም ማታውን ገንዘብ ታይጨበጨባል ተቀበልኩኝ ወደ 75000 ብር ከደሞ ነገር ሁሉ ጨለማ ሆኖ እንዲበላሽ አንድ ሰይጣን በዚህ አመት ያንተና የከድርን ህይወት የከድር አዎ በተለይ ትዳር ጉዳይ ትዳር ትዳር ያለው እውነት ነው አዎ ትዳር ትግራ ያለው ትዳሩ ተለያይቶ ተለያይቶ ነው ያለው ብቻ ነው ያለው አንደኛ አንደኛ ባንተ ቤት ውስጥ ደስታ የለም እረፍት የለም ሰላም የለም እውነት ነው የማታውቀው ባንተ አቅም የማይቻል እዳዎች እየመጣ ያለው እውነት ነው እግዚአብሔር ሰላም አታር እረፍት አታር እውነት ነው እግዚአብሔር እንዲህ ያለ የመጀመሪያ ወልሶ ያለው ጉዳይ አጨርስልሃለሁ አሜን ሁለተኛ ሰላም ይመልስልሃለሁ አሜን ሶስተኛ አሁን ያለበት ቦታ አልተመቸም አልተመቸም ስራ ቦታና ቤት አይገናኝም እውነት ነው ሁሉ ይሄ ቦታ አስይዛለሁ አሜን እዚሁ አሰባት ይገባለህ የራሴ ቤት እየነሰጣለሁ አሜን ታሪክ ነው ቀይላለሁ አሜን ዛሬ የቅባት ቀን ይሆንልሃል